እሺ በዚህ ፕሮግራም ላይ ስለተጋበዙ በጣም አመሰግናለሁ ሁላችሁንም። አራት መሰረታዊ ጭብጦች አሉት ሰልፉ። ጥር 9 ወደ 23 ያዘወርንበት ምክንያት ሁለት መሰረታዊ ጉዳዮች አሉት። አንደኛ ጥር 9 የጥምቀት ዋዜማ የከተራ ዋዜማ ስለሆነ ህዝቡ ባነሳው ጥያቄ መሰረት ነው። ሁለተኛ ደግሞ የውጭ የክፍላ የዓለም አቀፍ ግብረ ኃይሉ ሰላማዊ ሰልፉን እኩል እንድናደርገው ተናበን እንድናደርገው በሚል በሁለት መሰረታዊ ጉዳዮች ነው ሰልፉ የተዘወረው ወደ 9 ወደ 23 የተጠራበት። አራት ጉዳዮች አሉት። አንደኛ እንደምታውቁት በተለይ ለውጥ መጣ ከተባለ በኋላ በተለያየ ሀገራችን ክፍሎች ከፍተኛ የሆነ የማንነት መሰረት ያደረገ ጥቃት እየተካሄደ ነው። ይህንን መቃወም የፖለቲካ ፓርቲ መሆን አይጠበቅብም፣ ሰሞን በቂ ነው። ከፍተኛ የሆነ እልቂት፣ ከፍተኛ የሆነ ጥቃት፣ ከፍተኛ የሆነ የዘር ማጥፋት ነው እየተካሄደ ያለው። ይህን የዘር ማጥፋት ሰው ሆኖ የተፈጠረ ፍጡር ሊያወግዘን ይገባ ነው፣ እንደ ፖለቲካ ፓርቲም ልናወግዘው ይገባል። ስለዚህ የመጀመሪያው የሰላማዊ ሰልፉ አላማ እሱ ነው። ሁለተኛ የባልደራስ አመራሮች ኢፍታይ በሆነ ነው የታሰሩት፣ በሆነ መንገድ ነው የታሰሩት፣ የሚዛን ማስጠበቂያ ነው የሆኑት። ሌሎች ወንጀለኞች አሉ፣ እነሱ መጠየቅ ሲገባቸው እነዛ ከታሰሩ ደግሞ ከዚህኛው ወገን መታሰር አለበት የሚል ሚዛን የማስጠበቅ ስራ ነው እየተሰራ ያለው። ስለዚህ እስሩ ፍትሃዊ አይደለም። ያ ከዛ በተጨማሪ ደግሞ የፍትህ ስርዓቱ መራዘም የሚሰጠው ቀጠሮ የባልደራስ አመራሮች በምርጫው እንዳይሳተፉ ለመከልከል የሚደረግ እቀባ ነው። ስለዚህ ሁለተኛው ዋና አጀንዳ እስክንድርና የባልደራስ አመራሮችን ከስር ለማስፈታት የሚደረግ ንቅናቄ ነው። ሶስተኛው እንደምታውቁት አሁንም ለውጡ ከመጣ በኋላ ከፍተኛ የሆነ በአዲስ አበባ ላይ ግንባታዎች እየተካሄዱ ነው። አዲስ አበባ ራሷን የቻለች አስተዳደር ነች። የኦሮሚያ ክልላዊ መንግስት ከፍተኛ የሆነ ግንባታ እያካሄደ ነው። ይሄ ደግሞ ከህገ መንግስቱ አንጻር ህገ ወጥ ነው። ስለዚህ ሶስተኛው መሰረታዊ ጥያቄ ይኛው ነው። አራተኛው ሱዳን በሀገራችን በታሪካችን ተሰምቶን በማይታወቅ ሁኔታ የእኛን ድንበር ጥሳ 40ና 50 ኪሎ ሜትር ዘልቃ ገብታለች። አንድ ሉዓላዊት ሀገር 40ና 50 ኪሎ ሜትር ተጥሶ ሌላ ሀገር ሊገባ የሚችልበት ምንም አይነት ዓለም አቀፋዊ ህግም የለም። ሀገራችንም በታሪክ ይህንን ታሪክ ሰምተን አናውቅም። ስለዚህ ይህንን አራቱን መሰረታዊ ጭብጦች ይዘን ሰላማዊ ሰልፉን የጠራ ነው። የሚከናወነው መጀመሪያ አዲስ አበባ ነበር ያሰብነው በ9 አሁን ግን ወደ 23 ከተዛወረ በኋላ አሜሪካም ይካሄዳልኝ አዲስ አበባም ላይ ይካሄዳልኝ። ምናልባት ከቻሉ ሌሎች ካናዳም ላይ አውሮፓ ላይ ሊሞክር ይችላል። ግን አሜሪካ ላይ እንደሚካሄድ ከነበረው የግብረ ኃይል እንቅስቃሴ ትርምት መረዳት ይችላል። አሜሪካም ላይ ይካሄዳሉ። የአሜሪካው ሳፖርት ግሩፕ ድጋፍ ሰጪ አካል አዲስ አበባ ላይም ይካሄዳልኝ። አንድ ወር የተያዘ ነው ዓለም አቀፍ ዘመቻ ነው። በሶስት ፌዝ ተከፍሏል። ፌዝ 1፣ ፌዝ 2፣ ፌዝ 3 ተብሎ። የመጀመሪያው ፌዝ የሚዲያ አውትሌቶችን ለምሳሌ በትዊተር፣ በፌስቡክ፣ በተለያዩ ነገሮች መግለጽ ነው። ሁለተኛው ፌዝ ላይ ደግሞ ዴሞንስትሬሽን ማካሄድ አንዱ ነው፣ የሰላማዊ ሰልፉን አካቶ። ሁለተኛ ለተለያዩ አካላት ደብዳቤ መጻፍ ነው፣ ለፕሬም ሚኒስተሩ ለጠቅላይ ሚኒስተሩም ጨምሮ። ለተለያዩ ዓለም አቀፍ ተቋማት ለአምባሳደሮች የሚገቡ ደብዳቤዎች ይኖራሉ። ሁለተኛው ፌዝ እሱ ነው። ሶስተኛው ፌዝ የእነዚህ የተሰሩ ስራዎችን በሙሉ ገምግሞ ለአንድ ወር የሚካሄድ ነው። እንዳልኩትኝ ከጥር 1 እስከ የካቲት 1 ነው የሚካሄደው ዓለም አቀፍ ዘመቻው። ብዙ አጋጣሚ ዓለም አቀፍ ሳፖርት ድጋፍ ሰጪ አካላትን በጣም አመሰግናለሁ። ምክንያቱም እነሱ ያዘጋጁት ፕሮግራም ነው። ከእኛ ጋር ተናበን ብንሰራም ከስራ አስፈጻሚውና ከፓርቲው መዋቅር ጋር ኢኒሽቲቭን ወስደው ያዘጋጁት ግን እነሱ ናቸው። ስለዚህ በዙ አጋጣሚ እነሱ የሚያደርጉትን ጥረት ላመሰግን ወዳለውኝ። ሶስት ፌዝ አለው። ሶስቱ ፌዝ በአንድ ወር የሚካሄድ ነው እንዳልኩትኝ ከጥር 1 እስከ የካቲት 1 ነው። ስለዚህ እኛ ፌዝ ደግሞ ከጨረሰ በኋላ ለውጥ ካልመጣ አሁንም ሁለተኛ ፌዝ እንቀጥላለን። እስከሚፈቱ ድረስ ወይንም የፍትህ ስርዓቱ ቀጥሎ እስከሚሄድ ድረስ ትግላችን ማቆም የለብንም። ስለዚህ የአንድ ወር ፕሮግራም ነው። የወሩ ፕሮግራም ደህና እየተንቀሳቀሰ ነው ብለን የምናስበው አሁን ሁለተኛው ፌዝ ላይ ያለ ነው። ሁለተኛው ፌዝ የተለያዩ ደብዳቤዎች ለተለያዩ አካላት ይጻፋል። ለኢንተርናሽናል ኦርጋናይዜሽን ይጻፋል፣ ለጠቅላይ ሚኒስትር ይጻፋል፣ ለተለያዩ ታዋቂ ሰዎች ይጻፋል፣ ለአምባሳደሮች ይገባል፣ ለተለያዩ ኢንተርናሽናል ኦርጋናይዜሽኖች እና ተሰሚነት ተጽዕኖ ሊፈጥሩ ከሚችሉ ሀገራት መሪዎችም ይገባል። የተለያዩ ደብዳቤዎች ይጻፋሉ። ስለዚህ የታሰረበት የባልደራስ አመራሮች የታሰሩበት እስር ህግ አይደለም። ምንም ጥፋት ሳያጠፉ ነው የታሰሩት። እኛ በህግ ጉዳይ ላይ ጣልቃ ላለመግባት ነው እስካሁን ዝም ያልነው። ግን ይህ አልበቃ ብሎ ደግሞ እንደገና የፍትህ ስርዓቱን እያጓተቱ የፍርድ ቤት ሂደቱ በጣም ስለዘገየ ይህንን ተቃውመን ነው እንትን ያለው። ለአንድ ወር የሚቆይ ነው፣ እየተካሄደ ነው፣ በጥሩ ሁኔታ እየተካሄደ ነው ያለው። እንቅስቃሴዎች አሉ። በፊት ስኬድ እንደነበረው ከፍተኛ የሆነ ይሄ የአክቲቪዝም ስራ ላይ ይሰራ ይችላል። አሁን በፊት ከፍተኛ የሆነ ንቅናቄ ነበር ቢካሄደው።
ያ በተወሰነ ደረጃ ቀንሷል። ይቀንሰበት ደግሞ የራስ የሆነ ምክንያት አለው። ማለት ሁሉ ግዜ ኮሽታ ድምጽ በተሰማ ቁጥር የነ ያንን ነገር መግለጽ የለብንም። ይሄንን ስራታውን ወደ ፖለቲካ ፓርቲ ከመዋቀሩ በፊት የአክቲቪዝም ስራ ሲሰራ ነው ነበር። አሁን ግን ይሄን ስራት ሁሉ ግዜ ድምጽ በተሰማ ቁጥር ህገወጥ እንቅስቃሴዎች በተከየዱ ቁጥር እነዛን ህገወጥ እንቅስቃሴዎች ለማህበረሰቡ ማጋለጥ ብቻ ሳይሆን ይሄንን ስራት መቀየር አስፈልጊ ነው የሚል በሚል ሳቢ ነው ፓርቲው ነው የተመሰረተው። በፊታውን የአክቲቪዝም ስራ ነበር የሚሰራው። አሁን እስንታየውንም ስቶስ እስክንድርም ስቶስ አጠቃላይ የፓርቲው አመራር ውስጥ የነበሩ ሰዎች ይሄንን ስራ ነበር በዋናነት የሚሰሩት። ይሄ ስራ ግን ጉዳይ ለማህበረሰቡ ከማሳወቁ ውጪ ስራቱ ሊቀይረው አይችልም። ስራቱን የሚቀይረው ይሄ ግብራኃይል ይሄ ኃይል ይሄ ትኩስ ኃይል ወይንም ይሄ ለውጥ ከፍተኛ ለውጥ ማጣት የሚፈልገው ኃይል ተደራጅቶ በፖለቲካ ፓርቲ ስራቱን መቀየር አለበት የሚል አንድምታ ወይንም ጽንሰ ሐሳብ ስላለ ነው ከአክቲቪዝም ስራ ወደ ፓርቲ የተሻገረው። ስለዚህ ከአክቲቪዝም ስራ ወደ ፓርቲ ሲሻገር የአክቲቪዝሙን ስራ ሙሉ በሙሉ ባይተውም ግን ስርዓቱን መቀየር አስፈልጊ ስለሆነ ትኩረት እያደረግን ያለነው ስርዓቱን መቀየር ላይ ነው። ስለዚህ ፓርቲ እንደ ፓርቲ ተዋቅረን ከፍተኛ የሆነ እንቅስቃሴ እያደረግን ነው። ምንም ጥያቄ የለውም ማሸነፋችን አይቀርም። ምርጫው እስካል ተጨወረበረ ድረስና ፍትሃዊ የሆነ ምርጫ ሂደት እስካለ ድረስ ምንም ጥያቄ የለውም ማሸነፋችን አይቀርም። ግን እንዳልከው እነዚህ የሚሰሩ ህገወጥ የሆኑ ድርጊቶች አሉ። አሁን የመታወቂያውን እደላ ስትወስድ በጣም ህገወጥ የሆነ ድርጊት ነው። ግንባታውን ስትወስድ ልክ እንደዛ። በፊት ሲካሄድ በነበረው በከፍተኛ እንደዚህ በማስ ደረጃ አይደለም የሚካሄደው። አሁን በፊት መታወቂያ ሰላም እንደ ሰልፍ ይዞ ነበር መታወቂያ የሚሰጥ ነበር በወረዳ ለብል። እንደዛ አይነት ነገር አታይም። ማለት የነበረው ማህበረሰባዊ ጫና ወይንም እነዚህ አክቲቪዝም ሲሰሩ የነበሩት የፓርቲው አባላት ሲሰሩት የነበረው ጫና በተወሰነ ደረጃ ቀንሶታል። ቀንሶታል ማለት አጥፍቶታል ማለት ግን አይደለም። አካሄዱን የተቀየረው በፊት በጋር ነበር የሚሰራው አሁን ደግሞ ውስጥ ለውስጥ ነው የሚሰራው። ስለዚህ አካሄዱ ነው እንጂ የተቀየረው ሙሉ በሙሉ ህገወጥ ስርዓቶች ህገወጥ አሰራሮች የሉም እያልን አይደለም። አሰራሩንም አለ የመታወቂያ አደላ አለ የመሬት ችብቸባውም በበፊቱ ደረጃ በተጠናከረ መንገድ ነው ብለን መናገር ባርሽ በይፋ በግልጽ ይወጣ ነበር በፊት። አሁን ግን ስለው ይሰራል። ይሄንንም አሁን የቅርስን ለምሳሌ ወደማውን እነሱን በቅርብ በ2 ሳምንት ነው ከ10 ቀን በፊት ፖስት አድርገናል። እንደዛ አይነት ስራዎች በእኛ ፓርቲ ሙሉ በሙሉ አልተተቶ ያሉ ክፍተቶችን ወይም የፍትሃዊ ነገሮችን ኤክስፖ እናጋለጣለን ለማህበረሰቡ። ግን በበፊቱ መጠን በበፊቱ ይዘት ማይሄድበት ምክንያት ግን በፊት ጉዳዮችን የፍትሃዊ ነገሮችን ለማህበረሰቡ ማቅረብ ነው የነበረው። አሁን ግን እንደዛም ለሰም ለማህበረሰቡ ብታሳውቀውም ስርዓቱን ግን አትቀይረው። ስርዓቱን መቀየር ላይ ነው አስፈልጊነት በሚል ወደ ፓርቲ ተደራጅተን ምርጫ ላይ ከፍተኛ የሆነ ዘመቻ እያካሄድን ነው ለመመረጥ ወይንም ስርዓቱን ለመቀየር። በዛው እግር መንገዳችን ግን በዛ አይነት ጎልቶ የሚታዩ እንደዚህ መሬት እደላንም ሆነ ልሰድ የመታወቂያ እደላውንም በመናይበት ሰዓት ለማጋለጥ አሁንም ጥረት እናደርጋለን እስካየን ድረስ። ግን በበፊቱ እንደዚህ በጋድ የሚካሄድ ነገር አሁን እንደ በፊቱ አለ ብዬ አላምንም። ውስጥ ለውስጥ ግን ይካሄዳል። ምክንያቱም በሽታ ነው፣ ዘረኝነት በሽታ ነው። በሌ አንድ ሰው ዘረኛ ከሆነ የጎጠኛ ከሆነ የማይድን ድዌ ነው። ስለዚህ እነዚህ ሰዎች በፊት የማህበረሰቡን ግፊትና ጫና ፈርተው ይተውታል የሚል እምነት የለንም። የታመሙ ሰዎች ናቸው። እንግዲህ ያንን ህመም የምትፈውሰው ስርዓቱን በማስወገድ ብቻ ነው። ከዚህ በፊት ከ27 ዓመት ወይም 30 ዓመት የመጡበትን እኮ የፓርቲ ስርዓት ሲያቀነቅኑ የነበሩ ሰዎች ናቸው። ኢትዮጵያ ሰው እንደሌላት ወይንም የተማረ ኃይል እንደሌላት ወይንም እሱ እነዛ ሊተካ የሚችል ኃይል እንደሌለ እነዛ ሰዎች ናቸው አሁንም እኮ ያሉት ቦታው ላይ። ስለዚህ እነዚህ ሰዎች ካልተወገዱ ድረስ የኢፍትሃዊ ስራ ወይንም የዘረኝነት ስራው ይጠፋል ብለን አንገምትም። የማይድን ድዌ ነው፣ የማይድን በሽታ ነው። ስለዚህ ይህን ሙሉ በሙሉ ማስወገድ ነው እንጂ ማስታመም አይጠበቅም። ስለዚህ በጋድ ሲሰሩት የነበረውን ነገር አሁን ውስጥ ለውስጥ ይሰሩታል። ምንም ጥያቄ ነው። በተለያዩ ቢሮዎች እኮ የምናየው ነገር ነው። በትምህርት ቤት ስትወስድ ልክ እንደዛው ነው። የትምህርት ቢሮን ስትወስድ ቋንቋውን ህጋዊ ባልሆነ መንገድ ሁለተኛ ቋንቋ እስከማድረግ ነው። አይደለም ሁለት ቋንቋ እስካልተናገረ ድረስ መቀጠር አይችልም የሚል በጣም የአፓርታይድ ስርዓት እኮ ነው እየተካሄደ ያለው። አፓርታይድ የምናወግዘው ምንድን ነው? ወይንም በተለያዩ ሀገሮች የሚካሄደውን የዘረኝነት እሳቤ የምናወግዘው በእኛ ሀገር እኮ እየተካሄደ ነው ያለው። አንድ ሰው ተመርቆ ጨርሶ ይህንን ቋንቋ ስለማትችል መቀጠር አትችልም መባል የለበትም። እና እነዚህ ስራዎች ሙሉ በሙሉ ከስመዋል ማለት አንችልም። ውስጥ ለውስጥ ግን እየተካሄዱ ነው። እንደ በፊቱ ግን እንደዚህ በይፋ የሚካሄድ ነገር አይኖርም። ምክንያቱም የህዝቡም ቁጣና ጫና በጣም ከፍተኛ ስለነበረና ስለሆነ ባልደራስ በምርጫው በደንብ የሚወዳደር ነው ማለት በእኛ ላይ የነበረውን ጫና እንዳለ ሆኖ ማለት ነው።
አምባራሮች እስር ቤት ቢሆኑም እስር ቤት ሆኖ መወዳደር ይችላሉ። በመሰረታ ያሳው የምርጫ ቅስቀሳ ሊያደርጉ ይችላሉ፣ ሊወዳደሩ ይችላሉ። የምርጫ ቅስቀሳ ልክ እንደ ሚዲያ ላይ ቀርቦ እንደዛ ማድረግ ባይችሉም በምርጫው መሳተፍ ድል ግን አላቸው። የሕገ መንግስታዊ መብታቸው ነው። ባልደራስም ምርጫውን ለማሸነፍ ከፍተኛ የሆነ እንቅስቃሴና ንቅናቄ ወይንም ስራ እየሰራ ነው ያለው። እንደምናሸነፍ ደግሞ እርግጠኛ ነን ያልኩበት ምክንያት የህዝቡን ብሶትና የዘረኝነቱን መጠን ጥግ መድረሱን ስለምናቅ ነው። ህዝቡ ዶክተር አብይ እንደመጣ አካባቢ ከፍተኛ የሆነ ድጋፍ ነበረው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ድረስ ነበረው። ከሞሩ እስከ ማይም ሁሉም ነበር የሚደግፈው። ለምን ደገፈው? የኢትዮጵያ ህዝብ አንድነት ነው የሚፈልገው። ስለዚህ አንድነትን ስለሚፈልግ የልብ ትርታውን የልቡን ሙቀት ስለሚያቀ ነው ያንን ሐሳብ ይዞ ራይዝ ያደረገው። ስለዚህ ከፍተኛ የሆነ ድጋፍ አግኝቶ ነበር። በኋላ ግን ወደ ነበሩበት የጎሳ ፖለቲካ ነው የተመለሱት። ያንን የጎሳ ፖለቲካ በጣም የሚጸየፍ ማህበረሰብ፣ ስልጡን የሆነ ማህበረሰብ ስላለን ያ ስልጡን ማህበረሰብ ደግሞ ድምፅ ለኛ እንደሚሰጥ ምንም ጥርጥር የለውም። ምክንያቱም ዘመኑን አይዋጅማ። ሁልጊዜ እኮ የምታደርገው ነገር ሴቲንጉን ግምት ውስጥ ማስገባት መቻል አለበት። የጎሳ ፖለቲካ ዘመኑን አይዋጅም። የጎሳ ፖለቲካ ኢንትሮዲስ የተደረገ ወይም ተግባራዊ የሆነ በኛ ሀገር ነው። የጎሳ ፖለቲካ ከፍተኛ የሆነ የዘር ፍጅት ለዘር ማጽዳት ምክንያት እንደሚሆን፣ በማህበረሰቦች መካከል ከፍተኛ የሆነ መቃቀር እንደሚፈጥር በርካታ ስነ ጽሁፎች አሉ፣ ያውቁታል። ግን በዚህ ጎሳ ፖለቲካ የተንጠለጠሉበት ምክንያት የአቅመ ደካሞች ስብስብ ስለሆነ እነሱ የሀሳብ ልዕልና ስለሌላቸውና ወደ ላይ መውጣት ስለማይችሉ በሀሳብ ተሟግተው ይህንን ሙጥኝ ብሎ የያዙበት ምክንያት እሱ ነው። ማህበረሰቡ ደግሞ ይጸየፋል። ስለዚህ የሚጸየፈውን ኢሹ የሚያራግበውን ፓርቲ መርጣል የሚል ግምት የለን። ስለዚህ ከፍተኛውን እንቅስቃሴ እየሰራ ነው። እስክንድርም በምርጫ ይወዳደራሉ፣ እኛም ከፍተኛውን ዝግጅት እያደረግን ነው። በፊት አዲስ አበባ ላይ ነበር ትኩረት ያደረግነው፣ አሁን ግን አገራዊ የሆነ ፓርቲ ለማድረግ የፊርማ ስርዓቶችንም እየሰበሰብን ነው። ዋና ትኩረታችን አዲስ አበባ ቢሆንም ግን ከተለያዩ ፓርቲዎች ጋር ቅንጅትና ህብረትን እየፈጠርን እኛም አገራዊ ለመሆን ከፍተኛውን እንቅስቃሴ እየሰራ ነው። በምርጫው እንሳተፋለን። እስክንድርም በምርጫው ይሳተፋል። አዎ። ከእምነቱ ከብሔሩ የትኛውም አይነት አድሎና መገለል የሌለበት እኩልነት የሰፈነበት አገር ለመገንባት ዋና ዓላማው ይሄ ነው። አሁን ለምሳሌ ቅድም ያነሳው ሀሳብ ልዩ ጥቅም ምናምን የሚለው ይሄ አፓርታይድ ነው። የአፓርታይድ አገዛዝ እኮ ዋና ጽንሰ ሀሳብ ማግለል ነው። ለምሳሌ ይሄ ፕሪጁዲስ ወይም ስቴሪዮታይፕ የሚባለው ኮንሴፕት ነው። እሱ ወደ ድርጊት ሲቀየር ምን ይሆናል? ዲስክሪሚኔሽን ይሆናል፣ ማግለልና መለየት። ስለዚህ ልዩ ጥቅም የሚል ሳቤ ወያኔ ከህገ መንግስቱ ላይ ቁርሾ፣ የግጭት ቁርሾ ለማድረግ ያስቀመጠው ጽንሰ ሀሳብ ነው። ስለዚህ ዋና ለዚህ ሁሉ ግጭታችንና ችግራችን መንስኤ የጎሳ ፖለቲካና ህገ መንግስቱ ነው። ስለዚህ ልዩ ጥቅም የተለየውን ሰው ጠቅመ የተለየ የምታገለው ከሆነ እንደ ሀገር እንደ ዜጋ ግለሰቦችን እኩል ትሪት እያደረግ አይደለም ማለት ነው። ስለዚህ በኢትዮጵያ ላይም ሆነ በአዲስ አበባ ላይ የእኛ ትግል ዋና ዓላማ ሰዎች በማንነታቸው ሳይገለሉ በአስተሳሰባቸው ለአንተናን መሟገት ያለብን በሀሳብ ነው። የመጣበትን ባክግራውንድ የመጣበትን የአስከውን ሃይማኖትና እምነት ወይንም ያለን የጎሳ የመጣበትን ብሔር ግምት ማስገባት የለብንም። ሰው መለያየት ያለበት በአስተሳሰቡ ነው። የፓርቲዎችም ልዩነት መሆን ያለበት በፍልስፍናው ነው። እኔ የምከተለው ፍልስፍና ከአንተ ፍልስፍና ላይ ይገባል እንጂ ፓርቲም ራሱ በጎሳ መደራጀት የለበትም። ፓርቲ በጎሳ እንዳይደራጅ እኮ በርካታ የአፍሪካ ሀገሮች ራሱ በህገ መንግስታቸው ከልክለዋል። በሃይማኖትም በጎሳ በብሔር መደራጀት አይቻልም። በብሔርና በሃይማኖት እንድትደራጅ ድል የሚሰጥና የሚፈቅድልህ የኛ ህገ መንግስት ነው። ህዝቦችን ከህዝብ ለማቃቀርና ከፍተኛ የሆነ ግጭት ለመፍጠር። ስለዚህ ሰዎች በእኩልነት በማንነታቸው ሳይገለሉ በእኩልነት በነጻነት ዲሞክራሲያዊ በሆነ ስርዓት የሚኖሩበት ከተማ መፍጠር ነው ዋና ዓላማው እንጂ ልዩ ጥቅም የመገለል ልዩ ጥቅም መገለልን ነው የሚያመጣው። የመገለል እኮ ጽንሰ ሀሳቡ ነው ልዩ ጥቅም። ስለዚህ ወደ ተግባር ሲመጣ የተወሰነ ማህበረሰብ ክፍል ታገላለህ። ሁሉም ኢትዮጵያዊ የሆነ ዜጋ በየትኛውም አካባቢ ተንቀሳቅሶ መኖር ይችላል፣ ተንቀሳቅሶ ሀብት ማፍራት ይችላል። ስለዚህ በማንነቱ ሳይገለል በሚከተለው እምነትና በያዘው ብሔር ሳይገለል በእኩልነት የሚኖርበት ዓለም አቀፋዊ ከተማ ማድረግ ነው የኛዋን ዓላማ። በጣም አመሰግናለሁ እኔም ስለተጋበዙኝ። ቴንክ ዩ።